የፕሪቶሪያው የሰላም ስምምነት በትግራይ ውስጥ በጽኑ ህመም ላይ ላሉ በርካታ ታማሚዎች የመዳን ተስፋ የሰጠና ያበረታታ ነበር በትግራይ በዚህ ሁለት አመት ውስጥ በመድኒት እጦት ምክንያት ልጆቻቸው ያጡና በወሊድ ምክንያት የሞቱ እናቶች እንዲሁም ህብረተሰባቸው ከሞት ማዳን ሳይችሉ ሲቀሩ ልባቸው የደማና ያዘኑ የጤና ባለሙያዎች በርካቶች ናቸው በትግራይ አሁንም ይህንን ሰቆቃ የሰላም ስምምነቱ ያልመለሰውና ያልፈታው ችግር ሆኖ እየቀጠለ ይገኛል ምንም ግልጋሎት መድኃኒት የለ ሙመይ ህክም ምንም አይነት አገልግሎት የለም መድኃኒት የለም በሽተኛ መታከም አይችልም የወለዱ እናቶችም እንዲሁ መታከም አይችሉም በጣም ተቸግረናል በተለይ ህጻናት ታመው መታከም አልቻሉም ከፍተኛ ችግር ነው ያለው እና ጣቢያ ርዳውዘት ብጣም ዝሆነ ሓደገኛ ዝሆነ ሁነታት እዩ የብዘት ጤና ጣቢያ በአሁኑ ሰዓት በከፍተኛ አደጋ ላይ ነው ያሉም ጤና ጣቢያው ከጦርነት በፊት ጥሩ አገልግሎት እየሰጠ የነበረ ጤና ጣቢያ ነው በአሁኑ ሰዓት ግን የነበረው ንብረት ሁሉ ግማሹ ወድሞ ግማሹ ደግሞ ተዘርፏል አሁን ምንም አይነት መድኃኒት የለም የሰላም ስምምነቱ ሁለት አመት ሙሉ ብን የነበሩ ችግሮቻችን ይፈታልናል የሚል ተስፋ ነበርን ያሉ የብዝት ነዋሪዎች የተወሰኑ ማሻሻያዎች ቢኖሩም ነገር ግን በመድኃኒት እጦት ምክንያት አሁንም ከሞትና ከስቃይ አላመለጥነም ይላሉ ለሚና በኺና ነቢዕና ሰላም እንዲመጣ ከልባችን አልቅሰን ስንጸልይ ቆይተናል የሰላም ስምምነት በመፈረሙ ደስ ብሎናል ስለዚህ አሁን መድኃኒትም ሆነ እርዳታ እንዲሁም ሌሎች አስፈላጊ ነገሮች እንዲገቡልን እንፈልጋለን ናይ ሰማ ስምምነቱ መሬት ላይ ወርዶ ተግባራዊ ይደረጋል የሚል ተስፋ ነበረን ነገር ግን አንድም ለውጥ የለም የቶክስ ድምጽ መስማት ማቆማችንና ያሉ የተወሰኑ ጅማሬዎች መልካም ቢሆኑም በመድኃኒት ጉዳይ ስናይ ግን ያው ነው የተለወጠ ነገር የለም እናቶች በቤታቸው ውስጥ እየወለዱ ናቸው ምክንያቱም አምቡላንስ ሆነ መድኃኒት የለም ህዝባችን እየተሰቃየና እየሞተ ነው በተለይም የፌደራሉ መንግስት በገባው ቃል መሰረት የዜጎችን ህይወት የማዳን ስራ ሊሰራ እንደሚገባ የገለጹ ሲሆን እንዲሁም ሌሎች የሚመለከታቸው አካላት ሊረባረቡበት የሚገባ አንገብጋቢ ጉዳይ መሆኑም አስገንዝበዋል ሰላም ሰላም ስምማግን ብተግባር መድኃኒት ክመፅ ነተባለ ክመፅ ነይርዎ የሰላም ስምምነቱ ተግባራዊ ሊሆን ይገባል ሁሉም የሚመለከታቸው አካላትና ምግባር ሰናይ ድርጅቶች በአፋጣኝ ሊሰሩበት ይገባል በተለይ የፌዴራል መንግስት በሚገባ ትኩረት ሰጥቶ በገባው ቃል መሰረት ተግባራዊ ሊያደርገው ይገባል ብዙሕ ጉድኣት ብዙሕ ጉድኣት ናይ ቆልዑ ጉድኣት ናይ ዓበይቲ ናይ ከፍተኛ ጉዳት እየደረሰብን ነው በተለይ አራስ እናቶችና ህጻናት እየተጎዱ ነው ያሉት እስካሁን ድረስ የታመመ ሰው በሰአቱ መታከም አልቻለም ስለዚህ ከዚህ በኋላ እንኳን መድኃኒት ይገባል የሚል ተስፋ ነው ያለን የብዘት ጤና ጣቢያ በጦርነቱ በውስጡ የነበሩ የህክምና መገልገያዎች ሙሉ በሙሉ እንደተዘረፉና እንደወደሙ እንዲሁም ከሀያ በላይ ሰራተኞች እንደተበታተኑም የብዘት ጤና ጣቢያ ዳይሬክተር አቶ ደሲነት ገብረ ዮሀንስ ይገልጻሉ ጥዕና ጣቢያ እዚ ቅድምቲ ኩናት ምጅማሮ ያው ናይ 24 ሰዓት ይህ ጤና ጣቢያ ከጦርነቱ በፊት 24 ሰዓት ያገለግል ነበር በብዘት ወረዳ አካባቢ ያለው በርካታ ህብረተሰብ እዚህ ነበር የሚታከመው በጦርነቱ ጊዜ እዚህ የነበር አጠቃላይ ንብረትም ሊወድም ችለዋል ሌሎች የህክምና መገልገያዎችና መድኃኒቶችም ተወስደዋል ወደ ሀምሳ የሚጠጋ ሰራተኛ ነበረን ደሞዝ ስለማይከፈላቸው በየቦታው ወደ ቤተሰቦቻቸው ተበታትነዋል። አቶ ደስ አክለውም የተወሰኑ የህፃናት ምግብና ክትባት እንደገቡ የገለጹ ሲሆን ነገር ግን የጽኑ ታማሚዎች መዳኒት እስካሁን ድረስ እየገቡ አለመሆናቸው ተናግረዋል ጅማራታ ተለው የምን አምነት መንገድ ተገፍቶ ሁሉም ነገር ይገባል ግምት ነበረን። የተወሰኑ ጅማሬዎች አሉ ለምሳሌ የክትባት አገልግሎት ጀምረናል የተወሰነ የህፃናት ምግብም መጥተዋል ነገር ግን በቂ አይደለም በተለይ የደም ግፊት ስኳር የሚጥል በሽታ እንዲሁም ሌሎች ጽኑ በሽታዎች መድኃኒት ግን እስካሁን ድረስ ልናገኝ አልቻልንም